بئر التساكم لجميلهم باونا انا ما التساكم لجميلهم سيلو من ستطبق زور بيالات يجي كزي بوالا كزي بوالا يجي مبلت لبسش لبشنا ذا تقمج لجي لتشرشين كفات انغتوان اسكركرا كزي بلاي من يتطبقال مكنياتوم من البات تشي سيت ممولجوا ورا ويم دغمو اند ماننيوم طرو تدار منور بميكبا ساعات نو تغفتا يمبلت لبس اند تلبس يتوسنبال يجي كزي بوالا يمبلت لبسش لبشي اسك كزيوم درس مبلت وينش تقمج على يلجوچو ابات እቺ ሴት ታምራቷን የሳበችው በመጎናጸፊያ ነው። ሃሌሉያ ዛሬም የማስተምረው ወይም የምናገረው ይህንን የመጎናጸፊያ ሐሳብ ነው። እግዚአብሔር አምላክ በዚህ መጎናጸፊያ ሲሰራ የነበረውን ተአምራት ነግራቸዋለሁ እንደሰማችሁ እንደዛው ይሆንላችኋል አንድ ሰው አሜን አላለም ባለፉት ሁለት ሶስት ወይም አራት ፕሮግራሞች ላይ ስለ መጎናጸፊያ ስናገር መጎናጸፊያ ማለት የስልጣን ወይም የቅባት ሽግግር ምልክት ነው ብያቸዋለሁ መጎናጸፊያ ባለበት የነቢያት አገልግሎት ወይም የነቢያት ቅባት ይንቀሳቀሳል አልኳቸው መጎናጸፊያና የነቢያት ትስስርን ትንሽ ነገር ተናገርኩኝ እግዚአብሔር ይባረክ ዛሬ ደግሞ በጣም የማተኩረው መጎናጸፊያ ሁላችንም እንደምናቀው በኤልያስና በኤልሳ መካከል የቀረ ሳይሆን ከፍጥረት መጀመሪያ በአንዳንድ ቦታዎች ላይ ከጊዜ የተነሳ ስለ መጎናጸፊያ የተደረገውን የእግዚአብሔርን እጅ አሳያቸዋለሁ አንድ ሰው እሱን እየሰማ የራሱ ይፈጠርለታል አሜን አላለም አንድ ሰው ይሄንን እየሰማ ታምራቱ ይሰራልታል ዛሬ አአ አሜን ሚል ሰው አለ እዚህ ውስጥ ታምራቱ ይሰራልታል አሜን ጤንነት ይሰራልታል አሜን ታምራት ይሰራልታል አሜን ድንቅ ነገር ይሰራልታል አሜን በጎ ነገር ይሰራልታል አሜን የከበረ ነገር ይሰራልታል አሜን አሁን እየሰማችሁ በጆሮአችሁ ይሄ ይሆናል አሜን ጮሁና አሜን በሉ ኢየሱስ ይባረክ አሜን ይህ ማንተል ወይ መጎናጸፊያ እግዚአብሔር አምላክ ከመጀመሪያ በእስራኤል ህዝብ ታሪክና በእግዚአብሔር ቅባትና በነቢያት ወር በነገስታት ወይ በካህናቶች ህይወት ውስጥ የሚሰሩትን አንዳንድ ነገሮች አሳያቸዋል እግዚአብሔር አምላክ ሲሰራ ነበር አንዳንድ ያመኑ ሰዎች ደግሞ በመጎናጸፊያ የሆነላቸው ሰዎች አሉ ምክንያቱም የምናደርገውን ሁሉ የምናደርገው የእግዚአብሔር ቃል እንደሚያስተምረን ብቻ እኔ እዚህ ማንኛውንም ነገር ላረግ ይችላልው ሰው ያላደረገውን እግዚአብሔር ያበራልኝን ነገር ላረግ ይችላልው ባደረኩባቸው ጊዜ ውስጥ ሁሉ ግን እንደ እግዚአብሔር ቃል ያልሆነ ነገር አልደፍርም አላረግም ይሄንን በኢትዮጵያ ለመጀመሪያ ጊዜ መጎናጸፊያ አዘጋጅቼ እግዚአብሔር የተናገረኝ መጎናጸፊያ ለህዝብ ሰጥቼ ስለ መጎናጸፊያ አስተምሬ በፖይንት ኦፍ ኮኔክሽን ታምራት እንዲሆንላችሁ በነቢያት መንፈስና በነቢያት ልጅነት የተረጋገጠ መንፈሳዊ አገልግሎትና ቅባት እንዲገለጥባችሁ ያስተማርኩት የመጀመሪያ ጊዜ ነው ይመስለኛል አሜን ከዚህ በኋላ ደግሞ እናንተ ትቀጥላላችሁ እስኪ አንድ ሰው ጮሆ መጎናጸፊያ ይባል እግዚአብሔር አሁንም ነግራቸዋለሁ መጎናጸፊያ ላይ ይሰራል አሜን ሲአንድ ሰው ሰባት ሰው ከኋላ ከፊት ከፊት ከኋላ ይፈልግና በመጎናጸፊያ ዛሬ ታምራት ይሆንልሃል በሉ አሜን ኢየሱስ ይባረክ የመጀመሪያውን ከመናገሬ በፊት አንድ ሰው ዛሬ እንዲሁ እንዳመንኩ ይሆንልኛል ይባል ጮክበሉና እንዲሁ እንዳመንኩ ይሆንልኛል በሉ እንዲሁ እንዳመንኩ ይሆንልኛል በሉ አንደኛ ዛሬ አይ ፕሮፌሳይ የተነጠቃችሁትን መልሳችሁ ተወስዱታላችሁ ስንት ሰው በዚህ ጉባኤ ውስጥ የተነጠቀ ቅር የሚለው የሚቆጨው ነገር አለ ወደ ኋላ ሲያስብ የተገፋችሁበትን እግዚአብሔር አምላክ በአትራክሽን ፎርስ በምትስቡበት መለኮታዊ ኃይል ለእያንዳንዳችሁ እጆቻችሁ ላይ የሚያመጣበት ቀን ነው ዛሬ በምን ካላችሁ እያንዳንዳችሁ መጎናጸፊያ የያዛችሁ ሰዎች
يتغفاچو منم نجر بجوچاچو لا يالقرا نجر كن قوچت يالباچو مهون نبربت مدرج نبربت مياز نبربني ماغنيت نبربني لمن يمتلو سوت اي بروفيساي تنبيت ناغرالو كزي كن بوحالا بيازاچوت بزي مگونا صفيا اغزابير املاك ينانتن نجر سبو يانشين نجر سبو يانتن يتفاون كاسر عمد كامست عمد كهون عمد علاق ملاق ملاق تفا تقبرة سولي هوني شلال جنزبري هوني شلال ديقدلي هوني شلال سرالي هوني شلال لجوشلي هوني تدارلي هوني شلال سبو سبو اجيلا يامت آوا اني عند سو عطاقبات شوال لون سو اندازي بلو اندي بلو اندي بلو يتكوش اهبت نقر تسبو جلائي متال بلو. Can I prophesy? Today it is a prophetic day. Can I prophesy? Tumbit lin nagar way. Bazi sabat kanus landisaw rachaka payaba rakata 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 tesibo ejila yemimet a nagar alla. Yazu bidig argo. Andiso kaffe argo. Bazi magona tsafe ejochachun anso. بجيتها بيسو سمتم بيت النجار له اجزابيرم يافين يتم بيت كاريات انا بميكتلو سبات كنوست عندسو عندسو ياسو نينين يمسو عميني بل عندسو عندسو ملسون بجوشو يكابالا within these 7 days بزي سبات كنوست عندسو አነጋጋሪ መልሱን እጆቹ ላይ ሲቀበል አየው ተቀበለው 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 ማዳፋጋ ያባራ ካባዲያማስ የሚያምን ሰው ጮሆ አሜን ይበል ጮሆና ቀበላለው በሉ ምን ያላችሁት አንዳንድ ሰው ብዙ ቁጭት አለው እኔውስ ቁጭት አለ ቹስ ቁጭት ሊኖር ይችላል አንተውስ ቁጭት ሊኖር ይችላል አሁን ያላችሁበትን ስታተስ አይታችሁ አሁን የደረሳችሁበትን ነገር አይታችሁ ትላንትና ያንን ነገር ሚስ ማድረግ አልነበረብኝም ማጣት አልነበረብኝም ያስፈልገኝ ነበር ካላችሁ እቺ ብቻ አስቡ በዚህ በሚቀጥሉት ቀናቶች እጃችሁ ሲገባ ያለ ሰምተሻል እጅሽ ሲገባ ያለ አንድ ሰው አሜን አላለም مامي سمتشال وي اجيشي كبه اللو آمين بالباك اجوشا چوسي كبه اللو هنا اندسو هوني بال هوني بال اي بروفيساي زاري هياو اغزابر مسكرينو يهونا السويا ميسارا كوت አላገኘሁትም የምትሉት ነገር ቢመጣ የሆነ ነገራችሁ እንደሚቀይር በጣም እርግጠኛ ሆናችሁ ገባጃችሁ በእግዚአብሔር ዓለም ውስጥ የፈሰሰው ውሃ ይታፈስ የሚባል ተረት አይሰራም እንቁላል ተሰበረ በቃ ከዚህ በኋላ አይጠገን የሚባል ነገር አይሰራም የሞተ የተቀበረ ነገር ይነሳል አሁን አንድ ሰው ጮሆ አሜን ይፈን እጃችሁ በኢየሱስ ስም ገባ ገባ ኦኬ እንዲከፋ አርጉት በዚህ መጎናጸፍ ያበሉት እግዚአብሔር በኢየሱስ ስም ዛሬ የሰማሁትን ቃል ይፈጽመዋል አሜን አረፍ በሉ ታንክ ዩ ጂሰስ የእግዚአብሔርን ቃል በዘፍጥረት ምዕራፍ 38 ላይ ስታነቡ አንድ ይሁዳ የሚባል ሰው 3 ልጆችን እንደወለደ ታያላችሁ። እነኚህ 3 ልጆች ወንዶች ነበሩ። ስማቸውም አንደኛው ኤር፣ አንደኛው አውናን፣ አንደኛው ደግሞ ፔሎም ተብሎ ይጠራል። አንደኛው ስሞቹ ለማያዝ ያስቸግራሉ ግን እናንተ መልእክቱን ነው መስማት ያለባችሁ። አንደኛው ኤር ሁለተኛው አውናን ሶስተኛው ደግሞ ሴሎም ሲዝም ብላቹ ለትምርት ይሃል ላይ ያዙ ይችላሉ ኤር በሉ አውናን በሉ ሴሎም
آمين آمين زيابر بارك ملك تونغن سمو سوستم يا يهودا لجوش نبرو نا يما جمرو إرمي بالون لج تأمر يمت بالسيت أقابو أباتو يهودا أباتو يهودا كأقابو وحالا إر موتا سيموت أباتو يهودا لم يقتلوا لعونان لم يقتلوا لجو لعونان لو عندما زر أسكر لتألونا عونانن ودت إمار اندي قبا ويم اندي قبات نقرو عونانم تإمارن كاقبات بوهالا زرو لو عندما اندم يهون أسبو يكزابر قالسي ناقر عونانم كفونا برا مكنياتهم سير راسو زار راسو يما جمريو ارمي بالو راسو يما جمريو ساو بكزابر فيت كفونا قرا ادرقا اكزابر مكسفو يولان سي كسف عونان تتكا عونان تتكتو تمارن اقبتو منور اندجل باباتو انستراكشن تسطوتنا برا ممريا تسطوتنا برا كزاز ممريا هون التقبلم وندموم زرن دي أسكر زرون ودوش يارك نبرا اكزيابرم أي كفو مهنون سي عونان نندقنا كسفو يلا لكزيابر ما نمي كسفو عبيد تناغرو يسماتو ما نو كسفو اكزيابر ارم كفو نغر سرى تكسف عونانم بكزيابر فيت كفو نغر سرى تكسف امين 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 اهون ሶስተኛው ትንሽ ልጅ ቀረ ሲ ሶስተኛው ትንሽ ልጅ ባሉ ኤ ሶስተኛ ትንሽ ልጅ ነበረ ለጋብቻም ያልደረሰ ሰው ነበረ ሴሎም ለጋብቻ ያልደረሰ ሰው ስለነበረ ይሁዳ አባቱም በሁለቱ ልጆቹ መቀሰፍ ምክንያት ስለፈራ ልጁን ሴሎምን ለትእማር አልዳረም ወይም አልሰጣትም ትእማርን ግን እንደዚህ አላት አንቺ ከዚህ በኋላ መበለት ሆነሽ ትቀመጫለሽ መበለት ማለት ባል የሌላት ብቻኛ ፈት ሴት በቃ መበለት ነው የምትባለው ወይ ባሏ የሞተባት ወይ ባሏን የፈታች ብቻኛ የምትሆን ሴት መበለት ነች አንቺ ከዚህ በኋላ ምን ሆነሽ ትቀመጫለሽ መበለት ሆነሽ ትቀመጫለሽ አላት ይላል ማን ነው የሚለው አባታቸው ይሁዳ ለምን በሁለቱ ልጆቹ መቀሰፍ አዝኖ ነበርና ሶስተኛውም እንዳይሞት ፈርቶ ብላቴናነቱን አሳቦ አልሰጣትም ትማር ግን ሁኔታውን ስታይ ተመረረች ከዛስ አባቱ ይሁዳ እንደነገራትም አባታቸው ይሁዳ እንዳላትም የመበለት ልብስ አለበሰች የመበለት ልብስ በእስራኤል ታሪክ የለበሰ ሰው ተስፋ የቆረጠ ሰው ከዚህ በኋላ አልወልድም ከዚህ በኋላ አላገባም ትዳር የሚባል የለኝም ልጅ የሚባል አልጠብቅም በቃኝ ብሎ ልክ በመድራችን እንደሚመንን ሰው የእስራኤል መበለቶች የመበለት ልብስ አለ ልብሱን ስታዩ እቺ ሴት መበለት ነች ትላላችሁ ባለባበሷ ነው የምታቆት አባቷ የሚያላት ይጂ በቃ ይሄን ልብስ ልበሽ ብሎ በቃ ጣላት እሷ ግን ምን አለች መሰላችሁ ለምን አለች እስኪ አንድ ሰው ለምን ብሎ እዚ ጉ ባይ ሰው አለ እዚ ውስጥ እስኪ አንድ ሰው ጮሆ ለምን ይበልስ አይገርምም አንደኛው አልተሳካም ሁለተኛው ማልተሳካም ጭራሽ የማይሆን ስም ተሰጥቶ የመበለት ያሩጊት ልብስ አልብሶ ዳር የሚያስቀምጥ ታሪክ ተሰጣት እሱን ተቀበለሽ ኑሪ ተባለች እሷ ግን ምን አለች ለምን አለች ቢያንስ ልጅ ሊኖረኝ ይገባል እዚህ ቤት ውስጥ መጥቻለሁ እግዚአብሔር ልጅ ለኔ መስጠት አለበት አለች ያጋ እስቲ አንድ ሰው ለምን የሚል ሰው አለ እዚህ ውስጥ ለምን ያለ ሰው መጎናጸፊያው ነው ያንሳ ለምን ያለ ሰው መጎናጸፊያውን አንሳ አሁን ለምን ያላችሁ ጥያቄ የሚመለሰው ዛሬ እግዚአብሔር መስክሬ ነው በትንቢት ቃል እናገራለሁ አንዴም ሁለቴም ስንክልክል ብሏችሁ የሆነ ስም የተሰጣችሁ ሰው እዚህ ያላችሁ ዛሬ በኢየሱስ ክርስቶስ ስም መጎናጸፊያው በላያችሁ ላይ ይቀመጣል ከዚህ የተነሳ በሚቀጥሉት ቀናት ውስጥ እግዚአብሔር አምላክ ለምን ያላችሁትን ጥያቄ መልስ እጃችሁ ላይ ያስገባል አንዳንድ ጊዜ በህይወታችሁ እንግዳ ነገር ሲመጣ ለመጣው እንግዳ ነገር አትሸነፉ ለመጣው አዲስ ነገር አትሸነፉ
እንደዚህ በሉ ለምን በሉ አምላክ ያለው ሰው ነው ለምን ብሎ የሚጠይቀው አሜን አላለም አንድ ሰው እየገባችሁ ነው ምለው ነገር አምላክ እግዚአብሔር ያለው ሰው ነው ለምን የሚለው ምክንያቱም ነገሩን ሪስቶር የሚያደርግበት መለኮታዊ አቅም ወደ ህይወቱ ይመጣል ትዳር የተበላሸባችሁ ህይወታችሁ ባዶ የቀረ እንደመበለት ዝም ብላችሁ የተቀመጣችሁ ወግ ያላያችሁ ክብር ያላያችሁ ገንዘብ አልሳካ ያላችሁ ንግድ እንብ ያላችሁ ሁሉ ነገር እንዱ ጥንም ያለባችሁ አላችሁ ጮክ በሉና ለምን በሉ እግዚአብሔር ዛሬ በዚህ ጥያቄያችሁ በመጎናጸፊያ ታምራታችሁ ነው እጃችሁ ላይ አልገባውም አንድ ሰው ግን እግዚአብሔር እየተናገረ ነው በናዝሬቱ ጌታ በኢየሱስ ስም ወደ ኋላ አልመቅረቴ ለምን ከሰው በታች መሆኔ ለምን ውራ መቅረቴ ለምን ለምንድነው እንደዚህ መሆነው ለምንድነው እንደዚህ መኖረው ለምንድነው ማልቀበለው ነገር ውስጥ የገባሁት የሚል ሰው ካለ አይ ፕሮፌሳይ በዚህ መጎናጸፊያ እግዚአብሔር የጥያቄያችሁን መልስ እጃችሁ ላይ ያስገባል አሜን ትእማር ማለት የተዋበች ማለት ነው ሴቲቱ አልተቀበለችም ከስሟ እንደምታዩት ሁሉ ነገሯ ያማረ ይመስለኛል ቤተሰብ አንድ አንድ ጊዜ ስም ሲያወጣ በቀጥታ ከሰዎች ጋር የሚገናኝ ነገር ነው የሚሰራው ትእማር ብሏታል ታምራለች ውብ ናት ግን በትዳር አልተሳካላት በትዳርቻል በልጅም አልተሳካላት ያልተሳካላትን ነገር ግን አባቷ ከዚህ በኋላማ በቃ ልጆቼን ጨረሽ ሂጅናዛ መበለት ሆነሽ ተቀመጪ ልብስሽን በለሽሉ ሲገፋት እሷ ምን አለች ለምን ለምን ድን እንደዚህ መሆነው ኤርን አጣው አውናንን አጣው ልጅ የለኝም ባል የለኝም አሁን እንደገና መበለት ልሆን ጮሁና ለምን በሉ አንድ ሰው ተቆጣ በነገራችን ላይ የማይቆጣ ሰው ለምን ብሎ አይጠይቅም ይቀበለዋል ይውጣዋል ከዛ ወለ እድል ያለ ያለቅሳል እድል የሚባል ነገር የለም ብድግ በልና ለምን በልባክ ማዳቪጋ ዶቭራ የምን እድል ነው የምታወራው አምላክ ያለው ሰው እድሌ ምናምን አይልም አምላክ ያለው ሰው ከወደቀበት አፈር ላይ እንደገና ይነሳል ምክንያቱም ለምን ሲል የሚመልስ አምላክ አለ በሰማይ እግዚአብሔር አምላክ ነገሮቹን ይቀይርለታል ነው ያልኩ ጮና አሜን በል አጠገብ ያለውን ሰው የሆነ በጣም ከባድ ቻሌንጅ ሲመጣ በር ዘግታ አትነፍርቅ በሉት ዝብላ አትጮ በሉት ለምን በልበሉት አባት ይያልኝ በል አምላክ ይያልኝ በል ለምን እንደው እንዲህ መሆነው በል ለምን በይ ለምን ለምን ዛሬ ለምን ያለ ሰው አለ እዚህ ውስጥ ለምን ያለ ሰው አለ ይሄን የሚቀበል ሰው አለ ተቀበሉ በጌታ በኢየሱስ ክርስቶስ ታምራታችሁ ትይዛላችሁ ታምራታችሁ ትይዛላችሁ እግዚአብሔር አምላክ ለአንድ ሰው የሆነ ተአምራት እየጋገረለት ነው ለአንድ ሰው ተአምራቱን እየጋገረለት ነው ለምን ያለ ሰው እንዲህ መሆነ ለምን የሚል ሰው ህይወቱን ያልተቀበለ ያሁን ያለበትን አትሞስፌር አክሰፕት ያላደረገ ያንን የሚሻውን ከፍታ አሁንም የሚጠብቅ ሰው ነው ለምን የሚል ሰው እየተጋገረልን ነው አሜን በል እየተሰራልሽ ነው አሜን በል ረጋጥ አርጎ አንድ ሰው ተማሮች ዛሬ እግዚአብሔር አምላክ ለምን ብላችሁ ከሆነ የሆነ ነገር እጅሽ ላይ ለያ ተዋረደች እኮ ተማር ውርደት ነው በኤራ አልተሳካም ልጅም የለም ባውናንም አልተሳካም ልጅም የለም ሴሎምን ስትጠብቅ ዞር በያላት ይጂ ከዚህ በኋላ ይጂ መበለት ልብስሽን ልበሽና እዛ ተቀመጪ እንዴ ልጅ ልጨርሽ ነው ይከፋል አይከፋም ከከፋት አንገቷን አስቀረቀራት ከዚህ በላይ ምን ይጠበቃል ምክንያቱም ምናልባት እቺ ሴት መመውለጃዋ ወራት ወይም ደግሞ እንደማንኛውም ጥሩ ትዳር መኖር በሚገባ ሰዓት ነው ተገፍታ የመበለት ልብስ እንድትለብስ የተወሰነባት ሂጂ ከዚህ በኋላ የመበለት ልብስሽን ልበሺ እስከ ጊዜውም ድረስ መበለት ሆነሽ ተቀመጪ አላት አባቷ የልጆቹ አባት እሷ ምራት የምትሆንለት ማለት ከባድ ነው ስንቶቻችሁ እዚህ ውስጥ እንደዚህ አይነት ተመሳሳይ ታሪክ በቃ ሂድ ከዚህ በኋላ እይ ሰጠው አልተሳካለም ሰጠው አልተሳካለም አሁን ሂድ በቃ ልትጨርሰይ ነው የተባላችሁ አላችሁ እዚህ ውስጥ ወንድሜ አባቴ እናቴ
እቴ ብላችሁ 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 በቃ እንደዚህ እንደ ተእማር የተወረወራችሁ አላችሁ ምን እንደምትወዱ ግራ ይገባችሁ ዛሬ እናንተ ቀን ነው አሜን እግዚአብሔር ያወራችሁ ዛሬ አንቺ ቀን ነው አሜን አሁን እግዚአብሔር ሊያነሳሽ ነው አሜን እግዚአብሔር እንዲህ አይነት ታምራት የሰራው በመጎናጸፊያ ነው አንድ ሰው አሜን ይበል አንድ ሰው ጮሆ አሜን ይበል ጥማቷ ሱሩ ከወገኖቿ ከቤተሰቦቿ ከአካባቢዎቿ ከዛ ቤተሰብ ተባራ መውጣቷን አልወደደችውም እንዲሁም ያለ ልጅ መቅረቷን አልወደደችውም ታሪኩ በጣም የሚገርም ነው እናንተ ቤት ውስጥ አንብቡት እኔ ግን የምፈልገውን ብቻ እናገራለሁ እቺ ሴት ታምራቷን የሳበችው በመጎናጸፊያ ነው አላቅም ያንተን አላቅም ያንተን ከዛሬ 10 አመት ከዛሬ 5 አመት ከዛሬ 7 አመት ከዛሬ 15 አመት በፊት የሆነ ነገር የተወሰደባቸው የሆነ ነገር የተቸገራችሁ ስም ይወጣላችሁ ተጥላችሁ የቀራችሁ ልብሳችሁን ያስቀየረ ጉዳይ የገጠማችሁ የምስራች ነግራችኋለሁ ዛሬ በዚህ መጎናጸፊያ እንደ እግዚአብሔር ነብይ እናገራለሁ የምትሹት ነገር ያ የተገፋችሁበት ነገር እጃችሁ ላይ ገባ የምነግረን አሜን ካልክ አሜን ሆኗል አሜን ካልሽ አሜን ሆኗል ሰው ለክብር ልብስ ይቀይራል ሰው ለማዕረክ ልብስ ይቀይራል ሰው ለገባበት የጥሩ ስራ ልብስ ይቀይራል ላገኘው ገቢ ልብስ ይቀይራል ይሆን አለባበሱን አይታችሁ ከፍ ይላል አንድ አንዱ ሰው ደግሞ ተስፋ ሲቆርጥ ልቅቅ ያለ ልብስ ለብሶ የማይቀየር ልብስ አለ እናቶች የሚያረጉት ወጣቶች ማረግ የሌለባቸው እነቱ ሸት ወጣቶች ማድረግ የሌለባቸው ግን እናቶች የሚያረጉት ሄዳ ያንን የእናት ልብስ ትለብሳለች ያለ ድሚዋ እንዴት እንደሚከብድ አስቡት ትማር እንዴ ነው የሆነችው ያለ ጊዜዋ ለበሰች ልብሱን በቃ ሰው ሲያጥ ፈት ባሌላት ልጅሌላት ከተማ ሁሉ በዚህ ነው እንዲያቃት ያረው ሂጂ በቃ አላት ግን እግዚአብሔር አምላክ ለምን የሚል ሰው ካለ ይሄንን አትሞስፌር አልቀበለውም የሚል ሰው ካለ እነግራችኋለሁ ዛሬ መጎናጸፊያችሁን ያዛርጉና በኢየሱስም ነገሬ ይቀየራል በሎ መጽሐፍ ቅዱስ ሲናገር 14ኛው ቁጥር ላይ እርሷም ይላል ማካታቢያባስ ሪማባያ ራሳቢያማታ አግያቡ ታቢራባዲያማሳ እናገራለሁ በዚህ 7 ቀን ውስጥ አንድ ሰው ጨው የሚያረክ ጆሮ ጨው የሚያረክ አነጋጋሪ በረከት ይሰማ አያለው ለአንድ ሰው አያለው ለአንድ ሰው 14ኛው ቁጥር ላይ እርሷም ይላል የመበለት ልብሷን አወለቀችው ካንያቡ ሰፋሪያ ዳማ ዛሬ አንድ ሰው አያለው የተገፋበትን አቀርቅሮ ሄደበትን ሰው መጠቆማ ያረገበትን የሆነ ማይረባውን አሮጊት ያስመሰለውን ያለ ጊዜው የሆነ ነገር ውስጥ የከተተውን የመበለት ልብስ አንድ ሰው ያወልቀዋል በጌታ በኢየሱስ እኔ ለአንድ ሰው እናገራለሁ ሰውየውን ስታየው የሰውየውን ስታተስ የሚናገር ሁኔታ በልብስ ላይ ታያለህ እንደዚህ ስታዩ ተጎጂ ከሆነ ጎስቋላ ከሆነ ልብሱን አይተ ነው የምታቀው ያን ልብስ ግን ዛሬ አንድ ሰው ጮህ አወልቀዋለሁ ይበል ጮህና አወልቀዋለሁ በሉ ዛሬ በሉ ጠላቴ ሆይ አትስቅብኝም ጠላቴ ሆይ አታገኘኝም ያንን ያዘ ልብስ ያንን የስብራት ልብስ ያንን የበሽታ ልብስ ያንን የድህነት ልብስ ያንን ማስተዋቂያ ልብስ ከላይ ላይ አታየውም አወልቀዋለሁ በሉ ሄይ ለአንድ ሰው ዛሬ መልእክት እየመጣ ነው አሜን
سموي يهوديا لبس على لبس مبيالج يهوديا يسطات اللبس مبيالج سو يسطاتو هونيتا يسطاتون عند سوچ اهو امبيبل يوني دارس ياسقمطو زين بلا شاتبل امبيبل انقبلبل دهنتن بلو قرقص ما درغن بلو ما غومبسن بلو مسبرن بلو حزنن بلو ماطاتن بلو انقبل امين سيجونا انقبلن بل قچ عليچنا 14ኛው ላይ نو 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 لمن يالچو አለኮ አለች አለኮ አለች የመበለት ልብሷን ምን አለች ሰው የሰጠሽን ታወልቃለች ዛሬ ሐዘን የሰጠሽን ታወልቃለች ዛሬ ኦ የሰበረበት የተሰበርክበትን ታወልቃለች ዛሬ አንድ ሰው በቃ ሄሎ ይሄ መጨረሻው ይሄ ነው በቃ በቃ ምንም በቃ ከዚህ በኋላ ይሁን ያልፋል በቃ ምንም ልብስ አይቀየር ምን አይቀር ትቀይራለች ዛሬ ሰው እንዳስቀመጠሽ እንዳስቀመጣ ተታየም ዛሬ زاري لاند سو تنبيت ناقرال as an oracle of God اند اكزيابير نبي باكزيابير منفس اند تلاك ملك تنيا ناقرال لبسو چاچكو يكايرالو اند سو استاسسون يكايروان بچگار بماتات بمسبر بحزن يتسد اهلبس زاري يكايرال متاوك ايبلو يكايرال زاري أي سمام من الكين من الال عند سويج هنا يكير البلو عند زي سلوه تشيه ماو أمين يو يما قلق قلو قيتها مسكرينو take a note of this إنن أسمر بات بس زي سبات كنوست ودو حالا متقدد كبت تامرات الجلي قبا كزيبا فيت يتأبكو አዳፍነ አይሆንም ያልከው ነገር ተጠርተ ተወስደዋል ተጠርተ ሽጅሽ ላይ ይቀመጣል የትንቢት መንፈስ ነው አሜን ብለው ውሰደው ውሰጂው ትማር ምን አረገች ጩሁና ወለቀች በሉ ትማር ምን አረገች ምን አረገች ማውለቅ ማለት I will never accept ማለት ነው አልቀበልም ማለት ነው ማውለቅ ማለት ምን ማለት ነው ድነትን ተቀበለው አለ አሁን ያለውን የብድር ይወት ተቀበለው አለ አሁን ያለውን የማጣት ይወት ተቀበለው አለሽ አሁን ያለውን የማይመች ይወት ተቀበለው አለ ወይ እንግዲያውስ ጮህና አወልቃለሁ በል تمارم يمبلت لبسوا من عليك اولكاتو كذا ستلو اي تكاديا بوسا زاري لاند سو ناغرالو يهونم يون ناغرال ترسوام يمبلت لبسوان من عليك اولكات ما غونات افيام وسدج اند سو يانسا ودلاي يانسا ودلاي ايه السم يراسو لبس من عليك ያውን ምለው ከዛስ ከኤልያስም የወደቀውን ምን መጎናጸፍ አነሳ ነው ምለው ትማር የላሷን ልብስ ምን አለች አወለቀሽ ነው ምለው ከዛስ መጎናጸፊያ አነሳች ይላል አንድ ሰው ጮሆ መጎናጸፊያን አነሳው ይባል አንሶ አይ prophesy ትንቢት እናገራለሁ መጎናጸፊያ ያነሳችሁ መጎናጸፊያ ያነሳችሁ ያላችሁበትን የማይገባ ህይወት አልቀበልም ያላችሁ በዚህ ሰባት ቀን ውስጥ ትማር እንዳያችሁ አዲስ ነገር ታያላችሁ የጠላቶቻችሁ አይኖች ይዘጋል በኢየሱስ የራሴን ይያሉ ያንተን አላቀምበሉ ታጠገባቸው ያለው ሰው አዳጋቡ ሳፕሪዲያማ እግዚአብሔር ያ ያል እየሰራ ያለውትን በሉ ይሄ መጎናጸፊያ ይመስልልኛል በሉ እግዚአብሔር አምላክ በሉ
بني النابلو بهون بينا قربلو زاري فردان بلو أنسو جو تشاتشو يا يازاتشو أنسو جو تشاتشو أنسو جو تشاتشو أنسو جو تشاتشو كفارغو آمين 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 بغيتا بيسوسم بولك أو بزا بما بزا بما يقبا هوت لك اكزيابير أملاك عديس مقونا صفيا بلايا تشولي أبتتوا كزية نسا يات أجوت النقر طور سوطان لاتشو سما يا غفاتن سو انديت كيسارا وسط اندكتتچو مگونا صفيا امين رسوام ملتو اللبسا ولقاچ مگونا صفيا وسدچ تشفنچ ميلا ود تمنام بميوسدو منگد دار با اينايد دج تقمطچ سيلوم ميلال انداددگ ميستم اندال هونو ايتچنا ميستم اندال هونچو ايتچنا ايتالچنا نم قچتالا سيلوم ادغوال اونم اباتاچو يودا طرتو اغبي انكون على لاتو سيزغات ها جا انوفا سيزغات يودا سيزغات بدق ارغچ يو يزغان متاسك يو متاسلقكبت كبر اجو لاي نيا يالو عند سو امين يبل هي መጽሐፉን ስታዩ ይሁዳ መጣ አላወቃተም አብሯተኛ ይላል ያንን የምትፈልገውን በኤር ያላገኘችውን በአውናን ያላገኘችውን ሴሎም ያልሰጣትን እግዚአብሔር አምላክ በማጸኗ ልጅ አስቀመጠ ያንን የመበለት ልብሷን ቀይራለችና እግዚአብሔር አምላክ ስሙ ይባረክ መጎናጸፊያ ይዛ በላይዋ ላይ አድርጋለችና ታሪኳ ተቀየረ تمارن يا سبا يا ياتاتشو لجل سوية ستا هافرتوان مشماك اقوان كلاوالا يانسا اكزياب هير بإي يسو سم لننتم اندو يا رجل لاتشو سمي كذيبو هالا عند نگر زمبلو سياس چگرش يو زياس چگرش بوتا بيتي جنة مقونا زفيون عرقش جي እግዚአብሔር መልክሽን ይቀይረዋል እግዚአብሔር መልክህን ይቀይረዋል አሜን አሜን ድሮ ጠላት ባዋረደበትና ባየበት አይን አያዩሽም እግዚአብሔር አምላክ ሰው እንዳያቀሽ ያረጋል ጠላቶችሽ እንዳያቁሽ ያረጋል የገፉሽ እንዳይረዱሽ ያረጋል እንዳያቁሽ ያረጋል እግዚአብሔር አምላክ በመጎናጸፊያ የጠፋውን የተቆጫችሁበትን ነገር መልክቱ እንደዚህ ነው አንደኛ እግዚአብሔር እጆቻችሁ ላይ ይመልሰዋል ይሁን አሜን አትልም ይሁን ማን ነው ያጣው ነገር ያለ ሰው እዚህ ውስጥ አሁን ይምጣ ሚል ሰው የእግዚአብሔር ሰው መልክቱ ገብቶኛል ይምጣ አሁን ሚል ሰው አሁን ፈልጓለሁ ሚል ሰው አሁን ፈልጓለሁ ሚል ሰው በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ጆቻችሁ ላይ ያደርገው አሜን የሚያምን ሰው ጮሆ አሜን ይበለኝ እቀበላለሁ በዚህ መጎናጸፊያ በሉ تلانت اندى تغفو الكرم تلانت اندى تغفو لبسين اندى سكيرون حزن اندى لبسون اندى زا الكتلم علي مساري هون يهونا نگر ميت ابك سوان لزيوست يهونا نگر ميت ابك سو على الوائي يهونا نگر يميت ابك سو الزيوست على الوائي
በኢየሱስም በዚህ በፊታችን ባሉ ሰባት ቀኖች ውስጥ ሰኞ ላይ አንድ ነገር አያለሁ ማክሰኞ ላይ አንድ ነገር አያለሁ ሮብ ላይ አንድ ነገር አያለሁ ሐሙስ ላይ አንድ ነገር አያለሁ አርብ ላይ አንድ ነገር አያለሁ ቅዳሜ ኢየሱስ ይባረክ ልብሳችሁን ዛሬ አውልቃችሁ መጎናጸፊያ ልብሳችሁ ትሄዳላችሁ አሜን አሜን ይኸው ይኸው ዝም ብሎ መስልሃል ይወላችሁ without aim without purpose without የሆነ ዓላማ እግዚአብሔር አይሰራም የምትፈልገውን በደንብ ወቅ እኔ መናገረው ነገር በደንብ የሰማ ሰው የምትፈልገውን ወቂ እጣበቀዋለሁ ሚል ሰው አለ እዚህ ውስጥ ዝም ብለ በግርግር አሜን አትበል ተረዳ መጀመሪያ አንድ ሰው አሜን አለ ወይ ትማርን ያሰበ መጎናጸፊያ አርጋ በሄደች ጊዜ እግዚአብሔር አምላክ የልቧን መሻት እንደሰጠ እንደዚህ ይሆንልኛል የሚል ሰው ጮሆ ይሆንልኛል ይበል ሃሃሃ ሆነልኝ በሉስቲ ዛዲና ሐላጋን ዴሪ ጋስቲ ፕራሻካ ቪዲያማስ ስጩሁና አሜን በሉ እኔ ለአንድ ሰው እግዚአብሔር አምላክ የሚገርም ነገር ተሰርቶ እየመጣ ነው ያየው እያየው ያለውት የተሰራ ያለቀ ኦ ያለቀ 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 መጎናጸፊያ ያዙ ሁለተኛ ከዚህ ቀን ጀምሮ የጠየቀው ነገር ሁሉ ይሰጣል አሜን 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 አላለም አንድ ሰው አሜን እስኪ አንድ ሰው እንደሚያነጥፍ አሜን አሜን ዛሬ በሉስቲ አሜን የጠየቁት ሁሉ ይሰጠኛል ብዙ ነገር ጠይቃችሁ ብዙ ነገር እጆቻችሁ ላይ ያልገባ ብዙ ነገር ጠይቃችሁ ያልገባ በጌታ በኢየሱስ ክርስቶስም ዛሬ መጎናጸፊያችሁን ያዙ ይህ እግዚአብሔር አምላክ ለነቢያት ምልክት አርጎ ለቅባት መገናኛ የሰጣችሁ መጎናጸፊያ ይዛችሁ የጠየቃችሁት ሁሉ እጃችሁ ላይ ይገባል አላቅም እኔ እንዴት እንደሆነ አላቅም ምን እንደሆነ ጥያቄ ግን አምላክ እግዚአብሔር እጅ ላይ ያስገባዋል አንድ ሰው ጮሆ እጄ ላይ ይገባል ይበል እጄ ላይ ይገባል በሉ እጄ ላይ ይገባል በሉ መጽሐፍ ቅዱስ በመሳፍንት መጽሐፍ ላይ ጌዲዮን እንዴት ባለ በእግዚአብሔር ጥሪ እንደተጠራ ታቃላችሁ እሱን አልተርክም እግዚአብሔር አምላክ ስሙ የተባረከ ይሁን ነገር ግን ምዕራፍ 8 ቁጥር 25 ላይ እነርሱም በ22 ጀምሮ እንደዚህ ይላል የእስራኤልም ሰዎች ጌዲዮን ከምድያም እጅ አድነህናልና አንተ ልጅህም የልጅ ልጅህም ደግሞ ግዙን አሉት ጌዲዮንም እኔ አልገዛችሁም ልጄም አይገዛችሁም እግዚአብሔር ይገዛችኋል አላቸው ቁጥር 24 እስማኤላውያንም ስለነበሩ የወርቅ ጉትቻ ነበራቸውና ጌዲዮን ሁላችሁ ከምርኳችሁ ጉትቻችሁን እንድትሰጡኝ ለምናችኋለሁ አላቸው እነርሱም ፈቅደን እንሰጣለን ብለው መለሱት መጎናጸፊያም አነጠፉ ሰውም ሁሉ የምርኮን ጉትቻ በዚያ ላይ ጣለ የለመነውንም የወርቅ ጉትቻ ሚዛኑ ከአምባሩ ከድሪውም የሚዲያምም ነገስታት ከለበሱት ከቀዩ ቀሚስ በግመሎቻቸውም አንገት ከነበሩ ሱሉሲዎች ሌላ 1700 ሰቅል ወርቅ ነበር ይላል አንድ ሰው ብድግ ያርክ አንድ ሰው በልቡ የለመነው ነገር ምን እንደሆነ አላውቅም ትንሽ ነገር ግን አይመስለኝም 1700 የሚያክል ሰቅል ወርቅ
مجونات افيون سيانات تفو ام تتواس كماتويلال and so I mean can I prophesy እንደዚህ ያዙልኝ ሰፋ አርጉና ትንቢት ለናገር በናዝሬቱ ጌታ በኢየሱስ ስም መጎናጸፊያችሁ ላይ እልፍ ወርቅ እልፍ ብልጽግና እልፍ በረከት በኢየሱስ ስም ገባ እጆቻችሁን ከፍ አርጉ ዛሬ ጸልያለሁ በዚህ መጎናጸፊያ የለመናችሁ የጠየቃችሁ ትንሽ ነገር አይደለም ለጌዲዮን ሞገስ የሰጠ ከሚዲያም ነገስታት ጀምሮ እስከ ታች ድረስ ያላቸውን አምጥተው እንዳስቀመጡ በየትኛውም ስፍራ በነገስታት ቢሆን በተራ ሰዎች ቢሆን በመስራ ቤት ቢሆን በወንድሞች ቢሆን የምትጠይቁትን በጌታ በኢየሱስ ስም እንድትቀበሉ የሚያደርግ ሞገስ በዚህ መጎናጸፊያ ላይ ወደቀበት አንድ ሰው አሜን አላረኝም ያው ጮና አሜን በሎ አንድ ሰው ወደሚመለከተው ክፍል ገብቶ መሬት ጠይቆ በኢየሱስ ስም አያጣ ለአንድ ሰው ርስት ሲለቀቅ ያየው ነው የሆነ ሰፋፊ መሬት ያየው ነው አንተ ውስጥ ላለው ራይ የሚሆን ትልቅ መሬት በናዝሬቱ ጌታ በኢየሱስ ስም በዚህ መጎናጸፊያ እጅ ላይ ከፋ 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 ከይ አጠገባችሁ ያለውን ሰው ምንድን ነው የምትፈልገው በሉት አቤት ግማሹ መሬት ይላል ግማሹ አንድ ነገር ይሆነ ንግድ አንድ አላቅም ምን እንደምትፈልግ የውጭ ሀገር ብር የምን እኔ አላቅም በልባችሁ ውስጥ ያለው ትላልቅ መሻት አለ በጌታ በኢየሱስ ክርስቶስ ስም በዚህ መጎናጸፊያ ወደቀበት እጆ ላይ ከኪራይ ትወጣላችሁ አዎ ይሄ አሜን ካላስ ባለ ሂድ ኪራይን ኑር ግን አሜን የሚል ሰው አሜን ይበል አንዳንድ ሰው ይሸማቀቃል ምክንያቱም የሆነ ትምህርት ሰምቷል የሆነ ወደ ላይ የሚያስመልስ ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይሻላል ተብሎ ተጽፏል ሀብታም መሆን በጣም ከባድ ነው መንግስተ ሰማያት አያስገባም የሚል የሃይማኖት ትምህርት ድሪቶ የሆነ ትምህርት ሰምታችሁ ብዙዎቻችሁ ተይዛችኋል ሀብታም ወደ መንግስተ ሰማያት ከሚገባ በቃ ሀብትን የፈራችሁ እኔ ቀየርኩት ዛሬ ሕያው እግዚአብሔር መሰከረኝ ነው ሀብታም ትሆናላችሁ እኔ እኮ ግራ የሚገባኝ ነገር ይወላችሁ ድሮም ሰምቼዋለሁ እና ሀብታም መሆን እንድንንቀጠቀጥ አርጎናል የድሮ የሃይማኖት ትምህርት ባለጠጋ የሆነ ሰው መንፈሳዊ መሆን የማይችል ባለጠጋ የሆነ ሰው የሆነ የእግዚአብሔር መንግስት የማይወርስ አርገው ስለውብን እኔ ዛሬ ጸልያለሁ ጌዲዮን ባነጠፈ ጊዜ ይሁን ከሚዲያም ነገስት ጀምሮ 700 ሺህ ወር 7000 ሰቀል የሚመዝን ወርቅ አስቀመጡለት ነው የሚለው ለምን የዘረጋው መጎናጸፊያ ነው እኔ ለአንድ ሰው ጠይቃለሁ ዛሬ ለአንድ አማኝ ሰው በኢየሱስም ባለጠጋ ትሆናላችሁ በኢየሱስም ርስት ይኖራችኋል በኢየሱስም ለማኝ አትሆኑ በኢየሱስም ተበዳሪ አትሆኑ በኢየሱስም ቀንበር ተሰብሮላችኋል የምትፈልጉት ነገር ሁሉ ደጆቻችሁን አንኳክቶ እቤታችሁ በኢየሱስም ይመጣል ወጣቶች ተመራችሁ ወደ ውጭ ሀገር በሮች ይከፈትላችኋል እግዚአብሔር ከፍ ከፍ ያለ ነገር ላይ ያስቀምጣችኋል እኔ ዛሬ ትንቢት ተናግሬያለሁ አሜን በእርሻ የተባረካችሁ ትሆናላችሁ በከብቶች በርቢዎች የተባረካችሁ ትሆናላችሁ በኢንዱስትሪዎች የተባረካችሁ ትሆናላችሁ በካምፓኒ የተባረካችሁ ትሆናላችሁ
برست يتباركاتشو دون الله زاري بغيتا بيسوس ينن يتنقفا منفس سبرو أسوط تقول الله أمين على المان دسو استيان دسو جوه أميني بل كذي بوهالا تلاتا تشو ديابيلوس ينانتن كفتاسيا يراسي ودكا غانچورن يمياسجنغط بركات بيتاچو انكواكتو گبا موگس بيتاچو گبا ارا يهي هولو فسسبيج كفل الله يميل سو وسدو سمعي وانجيلو نيدا يهونا مسكينونا دي بلا يسوس يادنال ستلو مجمّريا يتناقر كون سايهون اندزين مياي يهونا ليلانا غري فلقال راس هويو بمن لبن هو بلو لمن سايه عبيرانس راسو يا يسوس جيت النت بهيوتلا يتقلت اي مسلم اندسو چهو عميني بل يقول يمتسمون عندي سما ميارك first impression ميبالان يمجمري impression first impression مالت عفك من ناقر وبفيت what you look ياي حال دزي كذا بوهلا الشيء لسمع بلو عندي ورد يميارك سأقابل يا جولي مطالبا آها يكزابر كالسي ناقر دهاو بتببو كتمايتون عدانات نجركن التسمى لتميلا تلك سراسر توال دهاو بتببو كتماني عدانو جن سورا سوال سما لمن دهانو يمي سما نجر بيسوس بيوتا تشولي متعال تقبلوا امين اني زاري بزي مقونا تفيا يمي هونو نجر اند با اند بيوتا تشولي هونال አሁን ከናንተ በኋላ ከዚህ በኋላ እናንተ አትሰሩ አሜን ካላችሁ አንድ በአንድ ይሄ መጎናጸፊያ ባለበት ቤተው ውስጥ ሁሉ አንድ በአንድ አንድ በአንድ አንድ በአንድ በህይወታችሁ ላይ አንድ በአንድ ይሆናል አባቱ ስም ይባረክ ሁላችሁም ተነሱ አንድ ጊዜ ከፍ አድርጉ ያጣችሁት ነገር ሁሉ እጃችሁ ይገባል አንዳንድ ጠንቋይ ቤት የሚሰሩት የጠየቃችሁት ይሰጣችኋል ከብዙ ሰዎች ዛሬ እግዚአብሔር ምን አለ ስትሉ በመጎናጸፊያ ተብሎ የተደገመ ድግም የሚደረጉ ታምሮቶችን እግዚአብሔር ተናገረ አንደኛ ያጣችሁት ነገር ብዙ ሰዎች የነገሩኝን ታሪክ የተቆጫችሁበት ነገር እጃችሁ ላይ ይሄንን የብር ቀለበት ያሳየው አሜን በዚህ በፊታችን ባሉት ሳምንት ውስጥ አንድ ሰው የሆነ ነገር ሁሉ ስጠይቅ እሺ እንዲሉ ለሞገስ ነው ይሄንን የሚያቃለ እዚህ ውስጥ የሚያቃለ አዎ بفيت مياك مياك استي جوچوني اساي ببر ميدرك لموغس ميدرغون يا اغاننت بيت سرا مياك نه يالكوت جاچون اسايو دي لمن مدبك ياسفلغال جاچون اسايو اني اقالو تاقاله اتا تاقاله استي مايكون ستو ينغرن بزو سوش نو جاچون ياوتوت ببر ميدرغون من اينت نغر اندونه بچا نغري ستو لسنيو ببر لي ببر قلبت لي اه من لما عرقنا ميسرو بزو عينت مستفاكر ياسرو بطال اندقنا سيتوش اندكتالواشو يادرقالو يام بيشار اللهم دمو يتلا ايه براشون بيشار اندزي ياسايتو موغوساتشو انتن بقى يسيطان ايف موغوس فيتاتشو لي انساواركو ساوچو عيناتشو وين عمرواتشو كلوز تدرقو يماراكونا خزا ودي جاچو ያስገባሉ አው የሚፈልጉት ነገር ይቀማሉ ማለት ነው ያ ወንድሜ እስቲ ጥቁር እና ወንድሜ አንተ እዛ ጋር ቆላ ና ሊነገረን ነው የሆነ ነገር በብር በቀለበት የሚያስደርጉት ነገር ዛሬ አባቴ ያፈርሰዋል ንገረኝ ወንድሜ በብር ላይ የሚያደርጉት ያንን ብር አርገው በሄዱበት ቦታ በቃ የሰይጣኑ ኃይል ቀለበቱ ላይ ነው ያለው ያንን እዛ ቦታ ላይ ያንን ነገር ካረጉ ሁሉም ነገር በቃ ይታዘዝላችኋል እሺ በሺ ነው በቃ እሺ በሺ ነው ገበሬ እንኳን
ቢያንሳውን አልሰጥም ያለ ገበሬ ዱቤ አልሰጥም ካለው ያንን ቀለበት ፍለፊቱ ላይ እንደዚህ አርጎ ያሳዩዋል ሂድ በቃ ሂድ ሰጥቻለሁ ሂድ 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 በቃ ሽጣና ችግር የለም ኦኬ ብሎ ይሰጠዋል ጌታ ይባርካቸው አጨብጭቡላቸው ለሁለት ወንድሞቼ የተወጋ ይሁን አሜን የሚበልጥ ክብር አለ አሜን በሉ ለላችሁ የፈለኩት የፌቨር አስፈላጊነት በጣም ስለገባቸው የጨለማ ልጆች ጨለማውን ሄደው ያናግሩታል አሰራር ስለሆነ አባት ቤት ሁሉም አለ እዚህ ጋር ብቻ ነው አሜን ያለው እንዴት ነው አሜን አለ አለማድስ አባታችሁ ቤት ሁሉም አለ አባታችሁ ቤት ሁሉም አለ ያኛው ነፃ ስጦታ የለውም ሁልጊዜ በፋንታው አንተን መውሰድ ነው የሚፈልገው ግዢ ነው የሚፈጽመው ያኛው ይገዛሃል አንተን በነፍስ ነው የሚገዛህ በነፍስ ይገዛሃል አንተን ብዙ ሰዎች ሰላም የሌላቸው ብዙ ሰዎች ህይወታቸው ረጅም ማሄድ በሆነ ችግር ምክንያት ራሱ መንፈሱ የሚሰብራቸው ብዙ ሰዎች የሚታየውን ቁወረቀት ነገር ሰጥቷቸው ለሊት እንቅልፍ የሌላቸው በልተው ማያድሩ በሽተኞች ሆነዋል እሱ እንደዛ ነው የሚሰራው ያባተ ቤት ግን ክብር ይለያል ለምን እንደ ያነሳውት ይሄንን ነገር እነኛ ገብቷቸው በዚህ መንገድ ሲሄዱ አባተ ቤት እንዴት ይሄ ይለም ብለ ተጠረጥራል አንተ እንዴት ልትጠረጥሪች ያለሽ የምፈልገው ይሰጠኛል በይ እስቲ የምፈልገውን አላጣውም በይ እስቲ አምላኬ እግዚአብሔር በሉ የምጠይቀውን ሁሉ እንዲደረግልኝ በሉ የሚያደርቀባት ዛሬ በነቢያት መንፈስ በሉ በላይ ላይ መጥቷል go and check አሜን ሂዱና ሞክሩ ከዚህ በኋላ የምትፈልጊውን አለመሆን አትችይም አሜን ለምን አሜን አላለኝም አንድ ሰው የምትፈልገውን አለመሆን አትችልም አሜን ከዚህ በፊት አላፊ ወይም ከናንተ በላይ ወይም የሆነ ለናንተ ለህይወታችሁ አስፈልጊ የሆነ ነገር ተከልክላችሁ የምታቁ ሰዎች ያኑቫሳ እንደገና ሄደ ፈልጊው ነበር ብለ ለ11ኛ ጊዜ ጠይቀው በ11ኛ ጊዜው ምክንያቱም ያያስከው የነቢያት ማንትል ነው ተቀበለ ተመለሳለ ይሄንን ይዘ ያንኳኳው ደጅ ያያስከው እጀታ የከፈትከው በር የገባህበት ቢሮ ሳትይዝ አትመለስም ሳትይዥ አትመለሽም ለምን ካላች የጠየቅሽውን ሁሉ የሚያደርግ መለኮታዊ ቅባት ዛሬ ወደቀ በላይሽ እልልታ ያለው ሰው ለጌታ ጭብጨባ ያለው ሰው ለጌታ ከፍ አርጉ እስቲ ይሄን ከፍ አርጉ ያዙ ይሄንን ሃራዳባሲያ ካታና ማንዳሪያ ካሶብሮሪያ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።